በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባህሪ አምላክ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ተራራ ወጥቶ ከፍ ካለ ቦታ ተቀምጦ ያስተማረው ትምህርት የተራራው ስብከት በመባል ይታወቃል። ብፁዓን እያለ በማስተማሩም አንቀጸ ብፁዓን ይባላል። ጌታችን በተራራ ላይ ያስተማረበት ምክንያት መምህር ከፍ ካለ ቦታ፣ ተማሪዎች ደግሞ ዝቅ ካለ ቦታ ተቀምጠው የሚማሩት ትምህርት ስለሚገባ ሲሆን ሌላኛው ምክንያት ወይም ስለሚገባ ሲሆን ሌላኛው ምክንያት ደግሞ በደብረ ሲና ሕገ ኦሪትን የሰራው እኔ ነኝ ሲልና ልዑለ ባህሪ በመሆኔ የሰራሁላችሁ ሕግ ልዕልት ናት፣ እናንተም ሉዓላውያን ናችሁ ሲለን ነው። ወደ ተራራ ተከትለው የወጡት ሕዝብ ከቁሳዊው የዓለም ብልጭልጭታ ስለራቁ አፉን ከፍቶ ሲያስተምራቸው ልቦናቸውን የሚያሸፍት ምንም አይነት ቁሳዊ እንቅፋት ስለማይኖር ልብ ብለው ሊያደምጡት እንደሚችሉ በመገንዘብም ጭምር ነው ትምህርቱን በተራራ ላይ ያደረገው። ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ ወደ እያንዳንዳችን ልቦና አምላካችን በቸርነቱ የሚነግረን የሚያስተምረን ትምህርት ከዚሁ ከአምላካችን ከተራራ ስብከቱ ወደ መጨረሻው ገደማ ላይ ያስተማረውን በተለይም እኛን የሚመለከተውን ሁሉም እኛን የሚመለከትም ቢሆን እሱ አምላካችን በይቅርታውና በቸርነቱ የሰው ልጆች በሕይወታችን ልናደርጋቸው የሚገቡ ብዙ መልእክቶች፣ ትምህርቶች አሉና ከነዛ ውስጥ የተወሰኑትን ወደ መጨረሻው አካባቢ ያስተማራቸውን የምናይበት ነው። እንደ መግቢያ አድርገን ነው የማቴዎስ ወንጌል ምዕራፍ 5 ጀምሮ ያለው የተራራው ስብከት ተብሎ የሚጠራ ነው። ታዲያ ወንጌላዊው ማቴዎስም ስለ እርሱ ሕዝቡንም አይቶ ወደ ተራራ ወጣ፣ በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው በማለት ጽፏል። ምናልባት እዚህ ላይ ጌታ አፉን ከፍቶ አስተማራቸው ሲል ምን ማለት ነው? በዝምታው የሚያስተምር ነበርን? ትምህርቱን የሚያስተላልፍበት አማራጭ መንገድ ነበረውን? የሚሉ ጥያቄዎች ሊቀርቡ ይችላሉ። ሐዋርያው ቅዱስ ጳውሎስ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ነቢያት ተናገረ፣ በዚህ ዘመን መጨረሻ ደግሞ በልጁ ተናገረን በማለት ተናግሯል። ዕብራውያን ምዕራፍ 1 ቁጥር 1 ቅዱስ አውግስጢንያ ቀደም ባሉት ጊዜያት ኢየሱስ ክርስቶስ በነቢያቱ ላይ ያደረ ሕዝቡን ይናገር ነበር በማለት የቅዱስ ጳውሎስን ቃል አጠናክሯል። እነዚህም የሚያስረዱን ጌታ በተለያዩ ጊዜያት ወይም በተለያዩ ምሳሌዎችና መንገዶች እንዲሁም በነቢያት አንደበት ያስተምር እንደነበረ ነው። ቅዱስ ዮሐንስ አፈወርቅ ይህን አስመልክቶ ኢየሱስ ክርስቶስ ባለፉት ዘመናት ይናገርና ያስተምር የነበረው ትእዛዛዊ ምሳሌዎችን በመስጠት ብቻ ነበር እንጂ አፉን አልከፈተም፣ አሁን ግን በአንደበቱ ተናገረ ብሏል። በዚህም ጌታችን በራሱ አንደበት ማስተማርን በይፋ እንደጀመረ ለማመልከት ቅዱስ ማቴዎስ አፉን ከፍቶ አስተማረ ማለቱን እንገነዘባለን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ በተለያየ መልኩ በተለይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ የዋሆች ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው እያለና ሌሎቹንም ስለ ጾም፣ ስለ ምጽዋት የተለያየ ትምህርት አስተምሯል። እኛ ለዛሬ ትንሽ ትኩረት ሰጥተን የምናየው ሌሎቹን ሌላ ጊዜ የምንመጣባቸውም በተራራ ስብከቱ እንግዲህ ትእዛዛተ ምግባር፣ ስድስቱ ሕግጋተ ወንጌል፣ አንቀጸ ምጽዋት፣ ጸሎትና ጾም ደቀ መዛሙርቱንና ሕዝቡን ካስተማረ በኋላ የሰው ልጅ በሕይወቱ ሊያደርገውና ሊሆነው የሚገባውን በተራራው የትምህርቱ ማጠቃለያ ላይ አስተምሯል። በዚህ ንዑስ ርዕስ ነው እንግዲህ ታዲያ ለዛሬ ትኩረት ሰጥተን አምላካችን ያስተማረውን አንዳንድ ነጥቦችን በተለያዩ ርዕሶች እየከፋፈልን የምንከታተለው። የመጀመሪያው ሁለቱ ጌቶች ይላል። ሰው ለሁለት ጌታ መገዛት አይቻለው። ይህም ባይሆን እገዛለሁም ቢል አንዱን ይጠላል፣ ሌላውንም ይወዳል። ለአንዱ ይታዘዛል፣ ለሌላው አይታዘዝም። ምክንያቱም አንዱ ቆላ ውረድ ሲለው፣ ሌላው ደግሞ ደጋ ውጣ ቢለው ከሁለት ለመሆን ስለማይችል ነው። እንደዚሁ ሁሉ እናንተም ለእግዚአብሔርና ለገንዘብ መገዛት አይቻላችሁም አለ። ስለዚህ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ ደግሞ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ልብስ ከመስጠትማ ስጋን ከአራቱ ባህሪያት አዋህዶ መፍጠር አይበልጥምን? ነፍስንና ስጋን አዋህጄ የፈጠርኳችሁ እኔ ትንሹን ነገር ምግብና ልብስን እንዴት እነሳችኋለሁ አለ። ምስጢራዊ መልእክቱ ግን እንደሚከተለው ነው። የመጀመሪያው ምግብ ከመስጠትማ ነፍስን ካለችበት ማምጣት አይበልጥምን? ልብስ ከመስጠትማ ስጋን ከመቃብር ማስነሳት አይበልጥምን? ታዲያ ነፍስን ካለችበት አምጥቼ
ስጋን ከመቃብር አስነስቼ አዋህጄ በመንግሥተ ሰማያት በክብር የማኖራችሁ እንዴት ምግብና ልብስ ነሳችኋለሁ ማለት ነው። ሁለተኛው ደግሞ ስጋዬን ደሜን ከመስጠትማ ነፍስና ስጋን ማዋሃድ አይበልጥምን? ታዲያ ነፍስና ስጋን ተዋህጄ ሰው የሆንኩላችሁ እኔ እንዴት ስጋዬን ደሜን ነሳችኋለሁ ማለት ነው። ስለሆነም ዘር መከር የሌላቸውን በጎታ በጎተራ በሪቅ የማይሰበስቡትን ሰማያዊ አባታችሁ የሚበግባቸውን አዋፍን አብነት አድርጉ። እናንተ ከነሱ አትበልጡምን? ለኛ ምግብ የሰጠ ለናንተ ይነሳችኋልን? አለ። ምስጢራዊ መልእክቱም እግዚአብሔር በምድረ በዳ የመገባቸውን እስራኤል ዘስጋን አስቡ። በዘመነ ብሉይ በነበሩት ከነርሱ በዘመነ ሐዲስ ያላችሁት እናንተ እስራኤል ዘነፍስ የተባላችሁት አትበልጡምን? ለኛ የሰጠው ለናንተ ነሳችኋልሁን? ሲለን ነው። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰሎሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዱ አለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ ሃይማኖት የጎደላችሁ ለእናንተማ እንዴት ልብስ ይነሳችኋል? ስለሆነም ምን እንበላለን፣ ምን እንጠጣለን፣ ምን ለብሳለን ብላችሁ አትጨነቁ። ይህንንስ ሁሉ ሃይማኖትና ምግባር የሌላቸው አሕዛብ ይፈልጉታል። እናንተስ አስቀድማችሁ መንግሥቱንና ጽድቁን እሹ። ይህም ማለት አስቀድማችሁ ሃይማኖትን፣ ምግባርን፣ ልጅነትንና መንግሥተ ሰማያትን ፈልጉ። የዚህ ዓለምስ ነገር ሁሉ በራት ላይ ዳረጎት እንዲጨመር ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል አለ። ይህም ለነገ ያጸናናል ብላችሁ አብዝታችሁ አትመገቡ፣ የነገውን ነገ ትመገቡታላችሁ። እንዲሁም ነገ እንናዘዘዋለን ብላችሁ ኃጢአታችሁን አታሳድሩ፣ የነገውን ነገ ትናገሩታላችሁ ማለቱ ነው። ሌላው አትፍረድ የሚለው ነው። ሰሞኑን መቼም በዚህ ጉዳይ ብዙ ስናነሳ ነበር። አንዱ ያስተማረው ይሄ ስለሆነን ደግመን እናንሳው። የማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ የምናገኘው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሌላው ላይ መፍረድ እንደማይገባ አስተምሯል። በዚህ ትምህርቱም እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና ብሏል። ይህም ንጹህ ሳትሆኑ ወይም ሳትሾሙ ብትፈርዱ ይፈረድባችኋል ማለት ነው። ምክንያቱም ተሹሞ የፈረዱ አሉና። ለምሳሌ ሙሴ በሰለጰአድ፣ ኢያሱ በአካን፣ ቅዱስ ጴጥሮስ በሐናንያና ሰጲራ፣ ቅዱስ ጳውሎስ ደግሞ በበርያሶስ ፈርደዋል። ዘሁልቁ ምዕራፍ 27 ከቁጥር 1 ጀምሮ፣ ኦሪት ዘሁልቁ ምዕራፍ 36 ከቁጥር 2 ጀምሮ፣ ኢያሱ ምዕራፍ 7 ከቁጥር 1 ጀምሮ እስከ 26፣ የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እንዲሁም የሐዋርያት ሥራ ምዕራፍ 13 ከቁጥር 4። አንድ ሰው ንጹህ ሳይሆን በፈረደው ፍርድ እንደሚፈረድበት ከንጉሱ ከዳዊት ሕይወት መማር ይቻላል። ሁለተኛ ሳሙኤል ምዕራፍ 12 ቅዱስ ጳውሎስም በመልእክቱ ስለዚህ አንተ የምትፈርድ ሰው ሁሉ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህና አንተው ፈራጁ እነዚያን ታደርጋለህና፣ እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ብሏል ሮሜ ምዕራፍ 2 ቁጥር 1። ስለዚህ ነው ጌታችን በወንድምህ ዓይን ያለውን ጉድፍ ከማውጣት በፊት በዓይንህ የተጋረደውን ምሰሶ አስወግድ ያለው። ጉድፍ የተባሉት ጥቃቅን ኃጢአቶች ሲሆኑ ምሰሶ የተባሉት ደግሞ ታላላቅ ኃጢአቶች ናቸው። ይህም ጥቃቅኗን ኃጢአቶች እየተቆጣጠርክ በባልንጀራህ ከመፍረድ በፊት አንተው ራስህ ታላላቆቹን ኃጢአቶችህን በንስሐ አስወግደህ እንዳይፈረድብህን ማለት ነው። እዚህ ላይ የባልንጀራ ኃጢአት ትንሽ፣ የራስ ኃጢአት ደግሞ ትልቅ የተባለበት ምክንያት ሰው የባልንጀራውን ኃጢአት የሚያውቀው በከፊል የራሱን ግን የሚያውቀው ሙሉ በሙሉ በመሆኑ ነው። ስለዚህ ከዚህ ተላልፎ እገሌ እንዴት ኃጢአት ይሰራል ብሎ በሌላው መፍረድ ፈሪሳውያንን መሆን ነው። ማቴዎስ ምዕራፍ 23 ቁጥር 1። ሌላው ሶስተኛ ነጥብ በዚሁ አምላካችን በተራራው ስብከቱ መጨረሻ ገደማ ያስተማራቸው ለምኑ የሚለው ነው። ለምኑ ይሰጣችሁማል። ጌታችን እንዲህ ማለቱ የበቃውንና ያለበቃውን በምን እናውቃለን ትሉኝ እንደሆነ ለምኑ ይሰጣችኋል ማለቱ ነው። ለምነው ያገኙ ዮሐንስ ዘደማስቆና ድሜጥሮስ የበቃና ያልበቃውን ለይተው ያቀብሉ ነበር። ምክንያቱም መንፈሳዊ ሰው ሁሉን ይመረምራልና፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15። ፈልገው ያገኙና አንኳክቶ የተከፈተላቸው ሰዎች ብዙዎች በመሆናቸውም
የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል መዝጊያውንም ለሚያንኳኳ ይከፈትለታል አለ። ከቀደሙ ሰዎች አብርሃም ከኋላ ሰዎች ደግሞ ሙሴ ጸሊም በጻሃይ በስነ ፍጥረት ተመራምረው አመኑዋል። እንዴ ነው ሙሴ ጸሊም በትውልድ ኢትዮጵያዊ ሲሆን አስቀድሞ በወንብድና ኑሮ ህይወቱን ይገፋ ነበር። በንጥራ አካባቢ በነበሩ መነኮሳት ህይወት ስለተማረከ ወደ ገዳሙ ገብቶ የምናኔን ህይወት ጀመረ። በኋላም በገዳመ አስቄት የገዳሙ አበምኔት የነበረው የአባ ኤስድሮስ ደቀ መዝሙር ሆነ። በአባ መቃሪዎስ ምክር ወደ ጴጥራ ሄዶ በተባህቶ መኖር ቀጠለ። ያረፈው በርበሮች አስቄትስን በ375 ዓመተ ምህረት አካባቢ ሲያጠፉ በሰማዕትነት ነው። የግብጽ ቤተክርስቲያን ቅድስናቸውን ከተቀበለቻቸው ቅዱሳንም አንዱ ነው። በክርስቶስ ቀኝ የተሰቀለው ወንበዴም በመለመኑ በመፈለጉና በማንኳኳቱ የገነት በር ተከፍቶለታል። ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ጌታችን ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ሉቃስ 23:42 በተጨማሪም ለባህሪያችሁ ክፋት ጥመት የሚስማማችሁ ስትሆኑ እናንተ ለልጆቻችሁ በጎ ነገርን የምታደርጉላቸው ከሆነ ቸርነት የባህሪው የሚሆን ሰማያዊ አባታችሁማ በጎ ነገርን ለሚለምኑት እንደምን ያደርግላቸው ይሆን አላቸው። አራተኛው ነጥብ ደግሞ ጠባቧ ደጅ የሚለው ነው። ወደ ህይወት የምትወስድ ጠባብ ደጅና ቀጭን መንገድ የተባለች ህገ ወንጌል ናት። ምክንያቱም ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ እንዲሁም እጀ ጠባብህንም እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁን መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ ትላለችና። እንዲሁም ጠባብ ደጅና ቀጭን መንገድ የተባለች ባለጸጋን ጾም፣ ድሃን ደግሞ መጽውት ማለትና ጠባብ በር የተባለች ፈቃደ ነፍስ ናት። እነዚህ እንግዲህ ከዚሁ ጋር የሚያያዙ ትርጓሚዎች ናቸው። ሰፊው ደጅ የሚለው ደግሞ አለ። አምስተኛው ወደ ጥፋት የሚወስድ ሰፊ ደጅና ትልቅ መንገድ የተባለች ኦሪት ናት። ምክንያቱም የገደለ ይገደል፣ ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ የሰበረ ጥርሱ ይሰበር፣ እጅ የቆረጠ እጁ ይቆረጥ፣ እግር የሰበረ እግሩ ይሰበር፣ ያቃጠለ ይቃጠል፣ ያቆሰለ ይቁሰል፣ የገረፈ ይገረፍ ትላለችና ዘጸአት 21:23 ማቴዎስ 5:38 እንዲሁም ሰፊ ደጅ የተባለች ባለጸጋን መጽውት ድሃን ጾም ማለት ነው። ሰፊ ደጅ የተባለች ፈቃደ ስጋ ናት። ወደ ሰፊው ደጅ የሚገቡ ብዙዎች፣ ወደ ጠባቧ ደጅ የሚገቡ ደግሞ ጥቂቶች መሆናቸው ጌታን አያስቀናውም። ምክንያቱም ጥቂት እንቁ ያለው ብዙ ወርቅ ባለው፣ ጥቂት ወርቅ ያለው ብዙ ብር ባለው፣ ጥቂት ብር ያለው ብዙ ብረት ባለው፣ ጥቂት ብረት ያለው ደግሞ ብዙ ሸክላ ባለው አይቀናምና። ስድስተኛው ተጠበቁ የሚለው ነው። ትንሽ ሰፋ ብሎ ደግሞ የሚታየው የእግዚአብሔርን ስም በመጥራታችንና በቤቱ በመሰብሰባችን ሃይማኖተኞች የሆን ሊመስለን አይገባም። እንዲሁም ሌሎች ስሙን በመጥራታቸውና በቤቱ በመሰብሰባቸው ሃይማኖተኞች መንፈሳውያን ሊመስሉንም አይገባም። እውነተኛ የሃይማኖት ጥብዓት ወይም ጥንካሬ ያስፈልጋልና። ዘመናችን ሰዎች ከሃይማኖት ያፈነገጡበትና ኑፋቄ የሰለጠነበት ዘመን ነውና ጌታችን ስተው ከሚያስቱ ክደው ከሚያስክዱ መናፍቃን እንድንጠበቅ የበግ ለምድ ለብሰው ከሚመጡባችሁ ውስጣቸው ግን ነጣቂ ከሆኑ ተኩላዎች ተጠበቁ በማለት አስተምሯል። ማቴዎስ 7 የበግ ለምድ ለብሰው ይመጣሉ የተባሉት ነጣቂዎች፣ ተኩላዎች መንፈሳውያን መስለው የሚታዩ ስጋውያን፣ ሃይማኖታውያን መስለው የሚመጡ መናፍቃን ናቸው። ጌታችን በውስጣቸው ግን ነጣቂዎች ተኩላዎች ናቸው ማለቱ ቢመረምሯቸው ሰውን ከመንጋው ከማኅበረ ምእመናን መካከል እየነጠቁ ወደ ገሃነም የሚያወርዱ መሆናቸውን ሲያጠይቅ ነው። እነዚህም ወይንና በለስ የማይገኝባቸው እሾሆችና ኩርንችቶች መሆናቸው ከፍሬያቸው እንደሚታወቁ ተናግሯል። ይህም ስራቸውን አንሰራም፣ ትምህርታቸውን ግን ብንማር ምን ዕዳ ይሆናል ትሉኝ እንደሆነ ከመናፍቅ መምህር ሃይማኖት፣ ከሐሰተኛ መምህር እውነተኛ ትምህርት አይገኝም ማለት ነው። ምክንያቱም ወይን ወይንን፣ ኮሶ ደግሞ ኮሶን ያፈራል እንጂ ወይን ኮሶን፣ ኮሶ ደግሞ ወይንን አያፈራም። መልካም ፍሬ የማያደርግ ዛፍ ተቆርጦ ወደ እሳት እንዲጣል መናፍቃንንም ሥላሴ በገሃነመ እሳት ፍዳ ያጸኑባቸዋል። ጌታችን ከዚህ ጋር አያይዞ ሁሉ ጌታ ሆይ ይሉሃል፣ ታዲያ ወደ መንግሥት የሚገባውንና የማይገባውን በምን እናውቃለን ትሉኝ እንደሆነ የሰማይ አባቴን ፈቃድ የሰራ ይገባል እንጂ ጌታ ሆይ የሚል ሁሉ
ወደ መንግስተ ሰማያት አይገባም። በዚያን ጊዜም ከቶ አላውቃችሁም፣ እናንተ አመጸኞች ከኔ ራቁ ብዬ እመሰክርባችኋለሁ ብሏል። ትንቢት ለመናገርማ በለዓምም ትንቢት ተናግሯል። ኦሪት ዘኍልቍ ምዕራፍ 20 አጋንንትንም ለማውጣት ደቂቀ አስቄዋ አጋንንትን አውጥተዋል። የሐዋርያት ሥራ ምዕራፍ 19 ቁጥር 14 ቅዱስ ጳውሎስ ስለ እነዚህ ሰዎች ሲናገር እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ሥራቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሠራተኞች ናቸውና። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ሥራቸው ይሆናል ሲል አስጠንቅቋል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 በኦሪቱም በመካከልህም ነቢይ ሕልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደነገረህም ምልክቱ ተአምራቱም ቢፈጸም እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸውን ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ተወዱት እንደሆነ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይንም ያን ሕልም አላሚ አትስማ ተብሏል። ዘዳግም ምዕራፍ 13 ከቁጥር 1 ጀምሮ። ስለዚህ አንተ ግን በተማርክበትና በተረዳህበት ነገር ጸንተ ኑር፣ ከማን እንደተማርከው ታውቃለህና እንደተባለ ሁለተኛ ጢሞቴዎስ ምዕራፍ 3 ጌታችን በደሙ በመሰረታት፣ ሐዋርያት በሰበኳት፣ ሊቃውንት ባጸኗት፣ እረፍተ ነፍስ በሚገኝባት ተዋህዶ ሃይማኖት ለመጽናት እውነተኛ መስለው ከሚመጡ ሐሰተኞች፣ ሃይማኖታውያን መስለው ከሚመጡ መናፍቃን፣ መንፈሳውያን መስለው ከሚመጡ ስጋውያን፣ ነጣቂ ከሆኑ ተኩላዎች፣ ሰውን እየነጠቁ ወደ ገሃነም ከሚያወርዱ ራስን መጠበቅ ተገቢ ነው። ሰባተኛው የዓለት ላይ ቤት ብሎ ያስተማረው ነው አምላካችን። በዓለት ላይ ስለተመሰረተውና በአሸዋ ላይ ስለተሰራው ቤት ጌታችን በዚህ በመጨረሻው አንቀጽ ላይ ቃሉን ሰጥቶ እንደ ቃሉ የሚኖረውን ልባም ሰው በዓለት ላይ በተመሰረተ ቤት መስሎታል። በዓለት ላይ የተመሰረተው ቤት በጎርፍ በነፋስ ተገፍቶ አልወደቀም ብሏል። ዓለት ለኢየሱስ ክርስቶስ ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ዋህድ ብለው ለሚያምኑበት ሁሉ መንፈሳዊ መጠጥ የሚገኝበትና መንፈሳዊ መሰረት የሚቆምበት ዓለት ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ለማያምኑበት ግን የማሰናከያ ዓለት ተብሏል። ኢሳይያስ ምዕራፍ 8 ቁጥር 14 አንደኛ ጴጥሮስ ምዕራፍ 2 ቁጥር 8 ጌታችን ቅዱስ ጴጥሮስንም ዓለት ነህ ብሎታል። ዝናብ ነፋስ የተባለው ደግሞ መከራ ነው። ማቴዎስ ምዕራፍ 16 ቁጥር 16 ከምሳሌው የምንረዳው ዋነኛው ምስጢር የሚከተለው ነው። የመጀመሪያው ሃይማኖትን በበጎ ልቦና ይዘው እንደ ቃሉ የሚኖሩ ሰዎች የአላውያን መኳንንታው መከራ ቢጸናባቸው ቤተሰቦቻቸውም ንጉሥ የወደደውን ዘመን የወለደውን ይዛችሁ ኑሩ ብለው ቢገፋፏቸው ምንም ይሁን ምን በክደት አይወድቁም። እነዚህ ሃይማኖታቸውንና ምግባራቸውን እንደ ኢዮብ ባለ ሰውነት ይዘው የሚኖሩ ሰዎች የልጅ ሞት፣ የሀብት ውድመት እና የአልጋ ቁራኛ የሚያደርግ ደዌ ቢያጋጠማቸውም በምስጋና ይኖራሉ እንጂ ሃይማኖታቸውን አይለውጡም። ኢዮብ ምዕራፍ 1 ቁጥር 21 ሁለተኛ ከዚህ የምንረዳው ምስጢር ሃይማኖትን በበጎ ልቦና ይዘው እንደ ቃሉ የሚኖሩ ሰዎች በምክረ ካህን በፈቃደ ካህን ስለሚኖሩ አጋንንት በጎ አስመስለው ገፋፍተው ከክፉ ወጥመድ አይጥሏቸውም። እንዲህ አይነቶቹን ሰዎች አጋንንት በሐሳብ ይዋጓቸዋል። እነዚህ ሰዎች እንደ እንጦንስ እንደ መቃርስ ንጽህናን ጠብቀው ከሴት ርቀው ወይም ርቀን እንኖራለን የሚል ሐሳብ ሲመጣባቸው ቸኩሎ አይወስኑም። ፈጥነው ለመምህረ ንስሐቸው ይነግራሉ። እነርሱም ቆዩ ይሏቸዋል። ደግሞም እንደ እንጦንስ እንደ መቃርስ ንጽህናን ጠብቀን ከሴት ርቀን መኖር አይቻለንም፣ እንደ ኢዮብ እንደ አብርሃም በሕግ ጸንተን እንኖራለን የሚል ደግሞ ሐሳብን ቢመጣባቸው ለመምህረ ንስሐቸው ይነግሩታል። እርሱም የሰይጣን ጾር እንደሆነ አውቆ ቆዩ ይላቸዋል። በመጨረሻም አጋንንት ሁሉም አይሆንልንም አሰኝተው ሃይማኖቱን ለማስለቀቅ ይገፋፏቸዋል። ይሁን እንጂ እነዚህ ሰዎች በምክረ ካህን በፈቃደ ካህን በእግዚአብሔር ቃል ላይ ተመስርተው ስለሚኖሩ አይወድቁም። ጌታችን ቃሉን ሰምቶ እንደ ቃሉ የማይኖረውን ሰው ደግሞ በአሸዋ ላይ በተሰራ ቤት መስሎታል። ይህንንም ቤት ጎርፍ ነፋስ በገፉት ጊዜ አወዳደቁ የከፋ ሆኗል። እነዚህም ሃይማኖታቸውን በበጎ ልቦና ያልያዙ ሰዎች ናቸው። እንደ ቃሉ ስለማይኖሩ መከራውን ተሰቀውና በወሬ ተፈትነው
በክደት ይወድቃሉ። ለጊዜው በጌታ አጸደ ወይን በቤተ ክርስቲያን ቢበቅሉም ፀሐይ ሲወጣ ግን ይጠወልጋሉ። ማቴዎስ ምዕራፍ 13 ከቁጥር 5 እስከ 6 እንዲሁም ቁጥር 20። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን አስተምሮ ከፈጸመ በኋላ ህዝቡ ትምህርቱን አደነቁ። ምክንያቱም እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበር። ይህም ማለት ንጉስ እንዲህ ይላችኋል እንደሚሉ ሹማምንት አይደለ እኔስ እላችኋለሁ እያለ አስተምሯቸዋልና ነው። ከመዚህ ቤ እግዚአብሔር እንደሚሉ አበይት ነቢያት አይደለ እግዚአብሔር እንዲህ ይላል ብለው እንደሚናገሩት ነቢያት አይደለ ሰራዬ ህግ እንደመሆኑ ህግን የሰራሱ ስለሆነ እኔስ እላችኋለሁ እያለ አስተምሯቸዋል። ከመዚህ ቤ ሙሴ ከመዚህ ቤ ሳሙኤል እንደሚሉ ደቂቀ ነቢያት አይደለ ፈጻሜ ህግ እንደመሆኑ አስተምሯቸዋል። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው እንኳን ሊነኩት አይወዱም እንዳላቸው ጸሐፍት ፈሪሳውያን ያደለ እንደ ጌትነቱ በርኅራኄ ያስተምሯቸዋል። ከወርቅ የጠራውን ከግምጃ ያማረውን ከላሙ የሰባውን እንደሚሉ ጸሐፍት ፈሪሳውያን ያደለ የቸርነቱን ስራ እየሰራ አስተምሯቸዋል። እንግዲህ ከብዙ በጥቂቱ ይሄ የተራራው ትምህርት ወይም ደግሞ የተራራው ላይ ስብከት ብሎ አምላካችን በቸርነቱ ተራራ ላይ ሆኖ ያስተማራቸው የማቴዎስ ወንጌል ምዕራፍ 5 ጀምሮ ያለው በሙሉ የመጨረሻው አካባቢ የተነገረው እንግዲህ እነዚህ ያየናቸው ነጥቦች እንደሆኑ አንድ ግንዛቤ እንድንይዝ እንደርሱ እንደ አምላካችን ፈቃድ እንድንሰማ፣ እንድንማር፣ እንድንመከር የሚያጠይቅ መልእክት ነው። ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ምንጭ ጠቅሰን ወደ እናንተ ያደረስነው መልእክታችን ያተኮረው የሰማነው በልባችን ያሳድር የቸርነቱን ስራ ይስራልን። ፍቅር፣ ሰላም፣ ጸጥታ፣ ረድኤት፣ በረከት የምትናፍቀዋን ሀገራችንን አሁንም አምላካችን በቸርነቱ በአይነ ምረቱ ተመልክቶ ደጉን መልካሙን ጊዜ እንዲያቀርብልን ሁላችንም ስለ ሀገራችን ስለ ኢትዮጵያ እንግዲህ ማሳሰብ ይገባናል። በሁሉም ነገር አምላካችን ማድረግ ይቻለዋልና ለእሱ የሚሳነው ነገር የለምና እኛ በንጽህና በቅድስና ሆነን እሱ በሚያውቀው ህይወት ሆነን ልባችን አፍሰን ከለመን ነው። በእርግጥም አምላካችን ለሁላችንም ቅርብ የሆነ አምላክ ነው። እኛ ግን ወደ እሱ መቅረብን ማወቅ መቻል አለብን። ያ ሲሆን ነው አምላካችን የሚለመንን እንጂ እግዚአብሔር የማያውቅ የማይሰማ ጆሮን የተከለው አይሰማምን? አይን የተከለው አያይምን? ይላል መጽሐፍና ሁሉን የሚያይ ሁሉን የሚመረምር ሁሉን የሚያውቅ መድኃኔዓለም ኢየሱስ ክርስቶስ በህዝባችን በሀገራችን ላይ የሚሆነውን ነገር ሁሉ በቸርነቱ እርሱ በራሱ ጊዜ መቼም እንዲያስወግድልን ነው የምንለምነው። እንደው ያን ጊዜ አቅርብልን እባክህ። ቤተ መቅደስ አይፍርስ እባክህ። ደጉን አሰማን፣ መልካሙን አሰማን፣ ፈታኞቿን ከእግሯ በታች አስገዛላት እያልን ሁሉም በፍቅር በመተሳሰብ ሆኖ ያቺ ለሁሉም የምትበቃ ሀገር በተለያየ በማይገባ ሁኔታ ተጠላልፈው ሰዎች እንዳይወድቁባት መልካሙን ደጉን ጊዜ እንድታቀርብልን እንማጸናለን እያለን ለእሱ ለአምላካችን እርሱ የሚያውቃትን ህይወት እየነገርን በልባችን ጉልበት ተንበርከን አላበጀንም እያለን ራሳችንን በደለኞች አድርገን ይቅርታውና ምረቱ እንዲያበዛልን መማጸን አለብን። እንግዲህ መቼም መንፈሳውያን መሆናችን የወንጌል ትምህርት መስማታችን የሚለወጥ ልቦና እንድናገኝ ነውና ከሱ ከቃሉ ውጭ ደግሞ የሚለውጠን ነገር ስለሌለ አሁንም ጊዜያችን ደርሶ እኛም ወደ እሱ ተጠርተን ሳንሰበሰብ እርሱ የሚወደውን ነገር ሰርተን መልካሙን ነገር አሳስቦን እንደ ልባሞች አስቡን አስበን አሁንም አምላካችን በቸርነቱ ለህዝባችን ለሀገራችን ደጉን ጊዜ እንዲያቀርብልን ለሁላችንም እሱ የሚያውቀው ህይወትም እንዲሰጠን ፈቃዱ ይሆንልን። ይቆየን። በቀጣዩ ደግሞ እንደ እግዚአብሔር ፈቃድ ከብስራተ ገብርኤል ጋር በተያያዘና ከሌሎችም ከዚሁ ከልደቱ ቀደም ብለን እናስባቸው የሚገቡ ጉዳዮችን በተከታታይ የምንመለከታቸው መርሃ ግብሮች ይኖሩናል። የዛ ሰው ይበለን። አሁንም ያስተማረን የመከረን መድኃኔዓለም ኢየሱስ ክርስቶስ ለሁላችንም በልባችን ጽላት ይጻፍልን፣ ከሳሾ ቃሽ ፈራጅ ያድርግብን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ኪዳነ ጽድቅ የቅዱስ ማቴዎስ ወንጌል ማብራሪያ ከተባለው መጽሐፍ ነው ይህን መልእክት ወደ እናንተ ያመጣ ነው። ይህንም ደግሞ ጽፈው ደጉ ሰው የሰጡን አባቶቻችን ወንድሞቻችን ሁሉ መድኃኔዓለም ኢየሱስ ክርስቶስ ባሉበት በእድሜ በጸጋ ይጠብቅልን፣ የህይወትን ቃል ያሰማልን፣ እኛንም ደግሞ አምላካችን በልባችን ጽላት ጽፎልን የምንኖርበትን ጥበብ ማስተዋሉን ያድለን። አሜን። ቆየን።